ችን ነኝ። አላማችን ሞያሌ ደርሰን ከዛ በኋላ ኬንያ ናይሮቢ ለመግባት ነው። ፖሊስ ስቴሽኑ ጋር ስንደርስ እጃችን ወደ ላይ አደረገ። ዌልካም ዌልካም። አሜሪካን ሀገር የገባሁት 1989 በፈረንች ማለት ነው። እሺ እንግዲህ ከዛ በኋላ ደግሞ በህይወቶት ላይ ትንሽ ከበድ ያለ ነገር ነው የተከሰተው። እንግዲህ ከዚህ ከአሽሽ ማዘዋወር ጋር ዋትስአፕ ምናምን ስላለ you got something sir yes i got something for how my $20 $50 ዞር ስለና ታወጣና እንዴት ስላለ ግን ግራና ቀኝህን ፖሊሶችን ቼክ ታረጋለ። እሱ ያቅ ነበር ይሄን ስራ እንደሚሰሩ እንደሚያጨሱ ይሄን ነገር ያቅ ነበር ወይስ እንደው በድብቅ ነው? ምን አለኝ ሲያስጠነቅቀኝ እኔ ያው አልሰማ አልኩኝና ነው እንጂ choose me or choose rock cocaine አለኝ። መምረጥ ኮኬን መምረጥ ከትዳርና ከፍቅር ጋር እንዴት ነበር ስሜቱ? ሲኛው ቦይፍሬንድ ከባሌ ጋር ከተለያየ በኋላ አንድ ዋይት አሜሪካን ነው የጠበስኩት። ፖሊስ ነው። ፖሊስ መሆኑ አላወኩኝም። ከዛ እንደዚህ አድርጌ ከብቴውስ ጂንስ ለብሻለሁኝ። እዚህ በላስቲክ እንደዚህ እንትን ብላ እዚህ ጋር ታረጋለ። ለካ ካሜራው እየቀረጸኝ ነው። ይህን ህግ ወጡን ስራ በሚሰሩበት ጊዜ ያው ገንዘቡ እንዳሉኝ እንግዲህ ጥሩ ገንዘብ ነው የሚገኘው። እና ምን ያደርጉት ነበር ገንዘብ? በቃ አንድ ካምፓኒ ሀገሬ ውስጥ ወይ የትውልድ ሀገሬ ወይ እዚህ አዲስ አበባ ውስጥ አንድ ፕሮጀክት ከፍታለሁ። ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በዮሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ህይወቴን ለመለወጥ ወይም ነገዬን ለማሳመር ብዬ ስደትን ከመረጥኩ ረጅም ዓመት አሳልፌ ነበር። ምን ዋጋ አለው? ሁሉም ሰው የሚመኛት ሁሉም ሰው ሊሄድባት የሚፈልገው ሀገር አሜሪካ ላይ እኔ ህይወቴን በማልፈልገው መልኩ መርቼ አገኘሁት ይላሉ የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? ሀገር አሜሪካ ላይስ ምን አደረግሁ የሚለውን በቆይታችን እንድትከታተሉ ትጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በዮሃ ሚዲያ የሚቀርብ ታሪክ ካላችሁ ልትደውሉልን ትችላላችሁ። በአካል ኑ፣ ደውላችሁ ቀጠሮ ይዛችሁ ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ 5ኛ ፎቅ ላይ ታገኙናላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። እንኳን ደህና መጡ። እንኳን ደህና ቆያችሁ። ሰላም ነው አይደል? ሰላም ነው፣ እግዚአብሔር ይመስገን። አለን፣ እግዚአብሔር ይመስገን። እንተዋወቅ እስኪ። ማርታ ተረፈ እባላለሁ። እሺ፣ ወይዘሮ ማርታ። አዎ። እናመሰግናለን። በቅድሚያ እንግዲህ በእኔ ታሪክ ብዙዎች ይማራሉ ብለው ታሪኮን ፈቃደኛው ነው ሊነግሩን ስለመጡ ሊያስተምሩን ስለመጡ አመሰግናለሁ። እኔም አመሰግናለሁ። እሺ ወይዘሮ ማርታ፣ እስኪ ስለ አስተዳደጎት ንገሩኝ። የት ነው ያደጉት? የት ነው የተወለዱት? እኔ የክፍለ ሀገር ልጅ ነኝ። የጅማ ልጅ ነኝ። ጅማ ከተማ ውስጥ ነው የተወለድኩት። ጅማ ከተማ ውስጥ ነው ያደግኩት። ሀይ ስኩል እስከ ግማሽ እዛ ተማርኩኝ። ከዛ ካለው የቤተሰብ ሁኔታ እዚህ አዲስ አበባ መጥቼ 11ና 12ን ሰዎች ጋር እየሰራሁኝ እዚህ ጦር ኃይሎች ጋር የመን ኤምባሲ እዛ ውስጥ በሃውስ ኪፐርነት እየሰራሁኝ በማታ 12ኛ ክፍሌን አጠናቀቅኩኝ። ከዛ በኋላ አዲስ አበባ ልጆች ጋር ሰው ከሰው ይገነ ጓደኛ ትሆናለ ፍሬንድሽፕ ፈጠርኩኝና ስንም ተመካክረን ለምን ወደ ኬንያ እንሄድም የሚለውን ሀሳብ ፈለቀ። ያን የ12ኛ ክፍል እንደጨረሳችሁ? እንደጨረስን። ከዛ በኋላ ያው በድፍረት ጊዜውን በጣም ሀርድ ነበረ። እንደው መቼ አካባቢ ነው ያስታውስታል? በእኛ 1900 74 በፈረንጅ 85 መሰለኝ ባለሳሳት። እና ያው ትንሽ ፖኬት መናያችንን ይዘን ልብስ ቀያሪያችንን ይዘን
ሴቶች የእናቶች ልብስ ምናምን ለብሰን፣ ምክንያቱም በዛን ሰዓት ሱሪ በባጋችን ይዘናል፣ ድሬስም ይዘናል። ግን የእናቶች ሽብሽብ ቀሚስ ምናምን ነጠላ ምናምን መያዝ አለብን። ለምን ለምን ቢባል ኮብላይ ከዳተኛ ተብለ የቀበሌ የመሸኛ ወረቀት ምናምን ማምጣት ይዘማ ይለፍ መሄድ አለብህ በዛን ሰዓት መታወቂያም ቢኖር እና እኛ እንደዚህ እያደረግን እስከ ሞያሌ ጠረፍ ድረስ ደረስን። ስንት ስንት ብር ይዛችሁ ነበር? እንደው ያኔ ስንይዝ 1500 ምናምን ከዛ በላይም የያዙ ልጆች አሉ። ትራንስፖርቱም እርካሽ ነው፣ ምግብም እርካሽ ነው በዛን ሰዓት እና ከአዲስ አበባ ተነስተን ሐዋሳ ገባን። ከሐዋሳ ደግሞ ተነስተን እንትን ገባን፣ ሙያሌ ያቤሎ ገባን። ያቤሎ ከገባን በኋላ እዛ ደግሞ በጣም ሀርድ ነበረ ከያቤሎ ወደ ሙያሌ ለመድረስ። ከዛ ትንሽ ጊዜ በቃ ደላላ ቤት ገባን። ስራ ፈላጊዎች ምናምን መስለን ደላላ ቤት ገባን። ይሄ ስራ አይመቸንም፣ ይሄ ስራ አይመቸንም እያለን እያመር ለሲስተማችን እኛ አላማችን ሙያሌ ደርሰን ከዛ በኋላ ኬንያ ናይሮቢ ለመግባት ነው። እንደዛ እያደረግን አካባቢው ላይ ትንሽ ጊዜ ቆየን። የአካባቢውን ህዝብ ወጣቱ ምናምን እየተለማመድን ከዛ ከያቤሎ ወደ ሙያሌ ገባን። ሙያሌ ቦርደሌም ስትገባ በጣም ሀርድ ነው። ያው የእናቶችን ልብስ እየለበስን እየተንጎራደድን ምን እያለን ፖሊስ ስቴሽኑ ጋር ስንደርስ እጃችን ወደ ላይ ያደረገ ዌልካም ዌልካም፣ እንጊያ እንጊያ፣ ናከረቢሽ ቋንቋውን አንሰማም በዛን ሰዓት። ናከረቢሻ ኬንያ የቱ አኩና ማታታ ይሉናል። በኋላ ከጊዜ ሂደት ነው ይህን ቋንቋ የለመድ ነው እና እዛ ስንጠይቃቸው በእንግሊዘኛ እንደዚህ እንደዚህ ማለት ነው፣ እንደዚህ እንደዚህ ማለት ነው አሉን። ገባን ፖሊስ ስቴሽን ለአንድ ለአራት ቀን ተቀመጠ። ከዛ ወደ ሌላው ዲስትሪክ ገባን፣ መርሳቤት ዲስትሪክ። መርሳቤት ዲስትሪክ ገባን፣ አንድ አውራጃ ማለት ነው። ድሮ የኛ ነበረች ያቺ ቦታ እና ከዛ ደግሞ እዛ ፕሮሰስ ጨምረን ጨርሰ ከመርሳቤት ዲስትሪክ ወደ ናይሮቢ ያስተላልፉሃል። በሂደት ፕሮሰስ አለው የኬንያ መንግስት ከዩኤንኤችሲአር ጋር ማለት ነው። መጀመሪያ ግን የኬንያ መንግስት መቀበል አለበት። ከዛ እንደዛ አድርገን ከመርሳቤት ናይሮቢ ገባን። ከናይሮቢ ደግሞ ከምኩንጂ የሚባል ፖሊስ ስቴሽን እዛ ሳረፉንና ከዛ ራሳቸው ናቸው ወደ ኢሚግሬሽን ዲፓርትመንት የወሰዱን። ከዛ ያስነው ወረቀት አለ። ኢሚግሬሽን ዲፓርትመንት ሄደን ቪዚተር ፓስ ተሰጠን መጠባበቂያ። እሱን ከተሰጠን በኋላ ከሳምንት በኋላ ፎርም ትወስዳለ። አሳይለም ሲከር የምትጠየቅበትን አንድ 5 ፔጅ አለው። ዋይ ዶንት ዩ ሊቭ ዩ ሆም ካንትሪ ዩ ካም ቱ ኬንያ የሚል ዘ ሜይን ፖይንት ነው እና እሱን ፎርም ሞልተ ከመለስክ በኋላ ካምፕ እንድትገባ ትደረጋለ። በዛን ሰዓት ደግሞ ካምፑ ለናይሮቢ ቅርብ ነው እና እንትኑ ፋሲሊቲው በጣም ቆንጆ ነበረ። አልጋው ተደራራቢ ነው፣ ሁሉ ነገር ኮልጌቱ፣ ሳቡናው፣ ምኑ፣ ፖኬት መኒ ሁሉ ይሰጡ ነበረ። በቃ እንትኑ ካምፑ አልጋ ባልጋ ነው ማለት ይቻላል። በጣም ደስ ይላል፣ እንዳሁኑ ጊዜ አይደለም። እና የኢትዮጵያኖች ቀን አለ፣ የኤርትራኖች ከኢትዮጵያኖች ጋር አንድ ላይ ናቸው። የዛን ጊዜ አልተገነጠልንማ። የኢትዮጵያኖች ቀን አለ፣ የሱዳኖች ቀን አለ፣ ሳውዝ ሱዳን። ከዛ ደግሞ የሳውዝ አፍሪካኖች ቀን አለ፣ የዙምባብዌዎች ቀን አለ። ኢንተርቪው ምት ሩዋንዲስቶች አሉ፣ የሩዋንዲስቶች ቀን አለ። የኢትዮጵያኖች ቀን ሲሆን ያው እንጠራለን በተራ። ዛሬ ማን ተረኛ እንደሆነ ይነገረናል። እንደነገ ኢንተርቪው ያደረገን እና አክሴፕት የሚባል ነገር አለ። ዩኤንኤችሲአር ኢንተርቪው ካደረገ በኋላ የኬንያ መንግስት ደግሞ ስፔሻል ብራንች ይባላል
ያው ናሽናል ሰኩሪቲ ናሽናል ሰኩሪቲ ኢንተለጀንስ ማለት ነው። እነሱ ደግሞ ኢንተርቪው ያደርጓል ዩኤንኤችሲአር ካደረገ በኋላ። ከዛ በኋላ ነው ኢንተርቪው ማለፍን አለፍን ይነግሩሃል። ከዛ ጨርሰ አንድ 3 ወር 4 ወር ካምፕስ ተብትቆይ ነው። ከዛ በላይ አትቆይም። ስትወጣ ደግሞ ኤንሲሲ የሚባል እንትን ድርጅት አለ። እሱ ሰለሪ ሰጣን ነበር በየወሩ። መታወቂያችንን ይዘን እንወጣለን እና ከተማ ውስጥ ነበር ምን ኑሮው ሰርቫይቭ ምናደርጎ። ያቺ ደሞዝ አለችን እንደ ቤተሰብ ደረጃ ደግሞ አሁን የለም። በዚህን ሰዓት የለም። በዚህን ሰዓት እንደዚህ አይነት ነገር የለም። በእኛ ሰዓት ነበር 70ዎቹ ውስጥ የገቡ ስደተኞች ነበሩ እንደዚህ አይነት ነገር እንትን ሚያቸው የሚሰጣቸው። አዎ በቤተሰብ ደረጃ ሰለሪም እንደዛ አለ። የምትማርም ከሆነ ቮኬሽናል ትሬኒንግ የምትማር ከሆነ ለእንትና ካውንስለር አለ። ለካውንስለር ታ ካውንስለር 1 2 3 ያለ ይሄዳል ታመለክታል። እንትን ከሆነ የሙያ ትምህርት ከሆነ የሙያ ትምህርት ትማራለህ። በቃ እንደዛ እንትን ሃይ ኤጁኬሽን ከሆነ ባለህ ሌቭል ለውጪም ትምህርት ተላካለ። ዩኒቨርሲቲ ውስጥን ገብተ መማር ናይሮቢ ውስጥ ያሉት ዩኒቨርሲቲ ውስጥን ገብተ የመማር ችሎታ አለ ስደተኛው ነበረው። አዎ ምን ያህል አመት አጠቃላይ እዛ ካምፕስ ቆያችሁ? ካምፕስ 3 ወር 4 ወር ብትቆይ ነው እንደ እንትን እንደ ህዝቡ ብዛት እንደ ድል ነው። አመቱን ከዛ እንትን ካልኩኝ በኋላ መታወቂያን ከጨረስክ በኋላ ኢንተርቪው ምናምን ከጨረስክ በኋላ ካምፕ ውስጥ አትቀመጥም። ከካምፕ ተወጣና ከተማ ውስጥ ቤት ፈልገህ ትቀመጣለህ። ብዙ ኢትዮጵያኖች ነበሩ፣ ብዙ ኤርትራኖች ነበሩ። ፍቅር አለ። በቃ አንዱ አንዱን ይቀባበላል። በጣም ደስ የሚል ነበረ በዛ ወቅት። መረዳዳትም አለ። ብዙ ኢትዮጵያኖችን የሚረዳ ድርጅት ነበር፣ የካቶሊክ ብራዘር ጆሴፍ የሚባል ነበረ። ሆስቴል ተከራይቶ እቤት ተከራይቶ የቤት ክራዩን ከፍሎልን እንደገና ደግሞ የፖኬት መኒ ከራሱ ይሰጠን ነበር። ስንታመም ሄደ የምንታከምበት ነበረ። አበሾችን ኢትዮጵያኖችን ስፔሻሊ በጣም ይረዳ ነበረ ብራዘር ጆሴፍ። እና አንዲት ጀርመናዊ ሲስተር ሉዛ የምትባል ሌክቸረር ናት ኬንያታ ዩኒቨርሲቲ። እሷም ሙሉ ቤት ተከራይታ ስደተኞችን ትረዳ ነበረ። ታለብሳለች፣ ታስተምር ነበረ። አሁን ትኑር አትኑር እርግጠኛ አይደለሁኝም። እና ሚስተር ሜናስ የሚባል ደግሞ አንድ የዙምባብዌ ነው የዛምቢያ ሰው ነው። እሱም አበሾችን ይረዳል። ስፔሻሊ እሱ ደግሞ የሚረዳው ፊሜሎችን ነው። ይረዳናል፣ ቤት ክራይ ይከፍላል፣ አንዳንድ ነገሮችን ያደርግልን ነበረ በዛ በኔ ሰዓት በኔ ሰዓት። እና ጥሩ ነበረ። ከዛ ለሶስተኛ አገር ደግሞ ማመልከት ጀመረን። በፊት ስፖንሰር ያለው ሰው ብቻ አሜሪካ ሀገር እህት ወንድም ጥሩ ካፒታል ያለው እንትን ከሆነ ነው ወደ አሜሪካ ሀገር የምትሄደው። ከ1987 መጨረሻ ጀምሮ በፈረንጅ ማለት ነው የአሜሪካ መንግስት ሪሰትልመንት ፕሮግራም ፎር ሪፊውጂ ብሎ እንትን ለጠፈ። ሲለጥፍ የዛን ጊዜ ስደተኛው ሄዶ ከአሜሪካ መታወቂያ ይህን ይዘ ሄደ። የዛን ጊዜ የአሜሪካ ኤምባሲ እዚህ መሀል ከተማ ውስጥ ነው። ፎርም ትወስዳለ። ፎርምህን የሚሞሉ ልጆች አሉ እና ያንን ፎርም ወስደ ከሞላ በኋላ ትመልሳለ። ፎቶኮፒ አድርገ ኦሪጂናሉን ትመልሳለ ለአሜሪካ ኤምባሲ። ከዛ በፒኦ ቦክስ የዛን ጊዜ ሞባይል ምናምን የለም፣ የምትጠቀምባቸው በፒኦ ቦክስ ደብዳቤ ይልካል። በእንደዚህ እንደዚህ ቀን በእንደዚህ ሰዓት ለኢንተርቪው እንድትገኝ ትባላል። ከዛ ሬዲ ሆነ ትሄዳል። አስትሮጋሚ ኢንተርፕሬተር የሚያስፈልግ ከሆነ ኢንተርፕሬ አብዛኛው ሞስት ኦፍ ዘም በኢንተርፕሬት ነው። በጣም ጥቂቶች ናቸው ያለ ኢንተርፕሬተር ራሳቸውን ችሎ የገቡት። አዎ የገቡት። እና እንደዛ ሆነ። እኔም ቻንሱ አጋጠመኝ ወደ ሶስተኛ ሀገር ለመሄድ ቻንሱ አጋጠመኝ። ከዛ
ያው ሜዲካል ምናምን የሚባል ነገር አለ። እሱን አድርገን ከጨረስክ በኋላ ጌት ሬዲ የሚባል ነገር አለ፣ ትጠብቃለህ። የት ሀገር እንደደረሰ ይነግሩሃል። እና ከዛ በኋላ በምርጫ ነው ወይንስ? በምርጫ አይደለም፣ ስፖንሰር ራሳቸው ናቸው። ኦርጋናይዜሽን አብዛኛው ቸርቾች ናቸው፣ የቸርች ድርጅት ነው። በተለይ ካቶሊክ እንትኖች ናቸው ስፖንሰር የሆኑን ለአብዛኛው ስደተኛ። እና አንድ በጣት የሚቆጠሩ ናቸው የግለሰብ ሀብታሞችም ስፖንሰር ይሆኑዋል። እና በእንደዛ ነው የሄድኩት። የት ሄዱ? ሶስተኛ ሀገር የት ደረሱ? ሶስተኛ ዩናይትድ ስቴትስ ኦፍ አሜሪካ ሳውዘን ካሊፎርኒያ ደረሰኝ። እዛ ነበርኩኝ። እንግዲህ ይህ ማለት ኬንያ ምን ያህል ጊዜ ቆይተው ነው? ኬንያ አንድ አምስት ይሁን ስድስት አመት ቆይቼ ነው። አሁን ደግሞ እኮ በሰላሳ አመትም ይገባው አሉ። አዎ እንደድል በጣም ስደተኛው ስለበዛ። እሺ፣ ስድስት አመት ኬንያ ቆዩ። ከዛ በኋላ እንግዲህ ወደ አሜሪካን ሀገር ሄድኩኝ። እንዴት አገኘት? እንዴት ተቀበለችው? አሜሪካን ያው ሲስተም ውስጥ እስከምትገባ የከተማ ልጅ ቶሎ እንትን ይላል። ያው መውጫ መግቢያው ምናምኑ ምናምኑ ብዙ ፕሮሰስ አለው። መታወቂያ ለማግኘት አይዲ መያዝ አለብ፣ ሶሻል ሴኩሪቲ መያዝ አለብ። ያንን እና የስቴት አይዲ መያዝ አለብ፣ ሶሻል ሴኩሪቲ መያዝ አለብ። እሱን ፕሮሰስ በስፖንሰሮች አማካኝነት ነው በመኪና እየመጡ ወስደ የምትጨርሰው። ያን ከጨረስክ በኋላ ነው ወደ ስራ አለም ስራ እያፈላለክ ምትገባ። ቋንቋ አብዛኛዎቹ ከተለያየ አገሪቷ ክፍለ ሀገር ስለሄዱ ከሶማሊያ፣ ከጅቡቲ፣ ከሱዳን እና እንግሊሽ ላንጉጅ አሰከን ላንጉጅ ለርን ማድረግ አለባቸው። ቋንቋ ሄዶ መማር አለባቸው፣ አትሊስት ለሶስት ወርም ለአራት ወርም። ከዛ በኋላ ወደ ስራ ትገባለህ። በምን ቋንቋ ኮሚኒኬት ታደርጋለህ? በሳይን ካልሆነ በስተቀር እና ያ ሁኔታ አለ። ቮኬሽናል ትሬኒንግ እንደዚህ ወስደ ወደ ስራ እንትን ትላለህ። ስለዚህ በዛ ሲስተም ውስጥ ነው እርሶ ያለፉት እና የገቡት? በዛ ሲስተም ውስጥ አልፌ ብዙም እንትን አልወሰደብኝም። ያው ትንሽ አክቲቭ ስለነበርኩኝ ወዲያውኑ ስራ ጀመርኩ። አሜሪካን ሀገር ምን ያህል ጊዜ ቆዩ? አሜሪካን ሀገር የገባሁት 1989 በፈረንጅ ማለት ነው ሴፕቴምበር ላይ ነው የገባሁት። ሴፕቴምበር ላይ እንግዲህ ከኬንያ ስድስት ዓመት ቢያንስ ወይ ከአምስት ከስድስት ዓመት ባለው ቆይታ ውስጥ ቆይተው ከዛ ወደ አሜሪካን ሀገር ገቡ። በፈረንጆች ስንት ማለት ነው? በፈረንጅ የገባሁት ሴፕቴምበር 29 1989 በፈረንጆቹ 1989 89 ነው የገባሁት። እና እዛ ከገባሁ በኋላ እንቅስቃሴ ስራም እየሰራው ነበረ። ቦይ ፍሬንድ ነገርም ነበረኝ፣ ጀስት ፍሬንድም አለ። ሩሜት ሆነን ነው ብቻህን እንትን ማለት አትችልም። እና ቱ ቤድ ሩም ይዘን ከሩሜት ጋር አንድ ሩሜት አለን። የአዲስ አበባ ልጅ ነው፣ የቄራ ልጅ ነው ዳንኤል። የቦይ ፍሬንድም ጓደኛ ነው፣ ያው ለእኔም ጓደኛ ነን። እና እሱ ባመጣው ጣጣ ነው ዛሬ እዚህ ደረጃ ላይ እየደረስኩት። እስኪ በዝርዝር እናውራው። አሜሪካን ሀገር ገቡ። ያንዴ ነው የፍቅር ጓደኛ የያዙት? አይ የፍቅር ጓደኛ ከናይሮቢ ጀምሮ አብረን ነበረን። እና የእሱም ስፖንሰር ሌላ ነው፣ የኔም ስፖንሰር ሌላ ነው። ግን አንድ ስቴት ነው የደረሰን። እንዴት ነበረ የፍቅር ህይወት? ስደትና ፍቅር እንዴት ነው? እስኪ ስደትና ፍቅር ቆንጆ ነው፣ ንጹህ ፍቅር ነው። ገንዘብ የሌለበትም ፍቅርን ተቀብለ ፍቅርን መስጠት ነው። ደስ ይላል፣ በዛን ሰዓት ያለው ፍቅር። ከዛ በኋላ ምንድን ነው የተፈጠረው? ከዛ በኋላ እንግዲህ አሜሪካን ሀገር ሆነው ከባድ ወንጀል ሰርተዋል። ምንድን ነው የሆነው? እስኪ አዎ፣ ወንጀሉ መሰለ በአሜሪካ ህግ እንግዲህ አንድ ክራይም ከሰራ
do the crime do the time crime ከሰራ ደሞ ለሰራው crime time መክፈል አለብ ያ time የምትከፍለው በእስር ቤት ነው ምንድን ይሆነው ምንድን ይተፈጠረ ምን ሆነ መሰለ ሩሜቴ ነው እሱም ከናይሮቢ ነው ወደ አሜሪካ የገባው መጀመሪያ ዳላስ ቴክሳስ ጋርላንድ ላይ ነበረ ከዛ አለመችም ሲለው ጊዜ ከዛ ወደ ሳንዲያጎ መጣ ሳንዲያጎ መጥቶ ያው እኔ ጋ ነው ያረፈው እንደዋወል ነበረ ከዛ እሱም ሁለት ስራ ይሰራ ነበረ እኔ አንድ ስራ እየሰራሁኝ ኮሌጅ ማር ነበረ እና በዛን ሰዓት እሱ ለካ ፑሽ ያደርግ ነበረ ፑሽ ማለት ድራግ ይፖሽር ነበረ በሚስጥር ይሸጥ ነበረ ዲገቡ እርሱ አሜሪካን ሀገር እንግዲህ ያው ከፕሮሰሶቹን ከጨረሳችሁ በኋላ የወረቀት ነገሩን ምንም ካለቀ በኋላ እንግዲህ ወደ ስራ ዓለም ገባው ብለዋል ምንድን ነበር የሚሰሩት ፋስት ፉድ ሁሉ ሰርቻለሁኝ ነርሲንግ ሆም ሰርቻለሁ አሮጊቶችን ቴክ ኬር ማድረግ ምግብ ማብላት ልብስ ማልበስ በኬሪ ውስጥም ሰርቻለሁኝ ከዛ መጨረሻ ይሰራሁት ሚሳ ኮሌጅ ውስጥ ዌይተርስ ነው ሆኜ ነው ይሰራሁት በዚህ ጊዜ እንግዲህ የፍቅር ግንኙነትዎት እንዳለ ነው እንዳለ ነው ልጅ ምናምን ባል አልመጣም ልጅ መጣና ሚስካሬጅ ያረገኝ ሚስካሬጅ በሚስካሬጅ ተበላሸብኝ ከደረሰ በኋላ እየተበላሸብኝ በቃ እንትን አልኩኝ እሺ እንግዲህ ከዛ በኋላ ደግሞ በህይወቶት ላይ ትንሽ ከበድ ያለ ነገር ነው የተከሰተው እንግዲህ ከዚህ ከአሽሽ ማዘዋወር ጋር በተያያዘ ምን ሆነው አሽሽ ማዘዋወሩ ላይ ያው ጓደኛዬ እንዴት እንደሚሸጥ ምናምን እና ጥቅሙን ምናምን አሳየኝ ብዙ ጊዜ አልተጠቀምኩበትም በስራው ላይ ብዙ ገንዘብ አላገኘሁበትም እሱ እንዳገኘው እኔ አላገኘሁኝም ምንድነው እንዴት ነው ምንድነው የሚሰራው እንትን ነው ራኮኬን ይባላል እና ያንን ራኮኬን ከዋናዎቹ ላይ ተገስቶ ይመጣል ከዛ ከዋናዎቹ ላይ ተገስቶ ሲመጣ አንተ እንደዚህ አይነት የግላስ የሆነች እንትን ኩክ ታረጋለ ቤኪንግ ሶዳ ምናምን ምናምን ትጨምርና ኬሚስትሪ ትሰራለ ሌሎቹ እንደሚሰሩት ከበሰለ በኋላ ያንን ታወጣና በፕሌት ላይ ተገለብጣለ ሳህል ዝርግሳለ ከካውጣ ከደንትን ካልክ በኋላ ትቆራርጥና $20 $50 $100 $200 ትቆራርጣለ በራስ አሁን ሽንኩርት ቲማቲም እንደምን ቸረችረው ማለት ነው ትቆራርጥና ወጣትልና በሱሪኪስሪ ነው መልብሰው በዛን ሰዓት በሱሪኪስ ውስጥ እዚህ ውስጥ ተቀረቀራለ ወይ ደግሞ እዚህ ካልሲ ውስጥ ታረጋለ እና ያው ተጠቃሚዎችን በአይነ ታቃቸው አለ እና ዋትስአፕ ምናምን ስላለ you got something said yes i got something for how my $20 $50 ዞርትልና ታወጣና እንዴት ስላለ ግራና ቀኝህን ፖሊሶችን ቼክ ታረጋለ ሲቪል ፖሊሶችም አሉ አንዳንድ ጊዜ እንትሚሉ እንደዛ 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 ፊልም ላይ እንደምናየው ማለት ነው ፊልም ላይ እንደሚታየው ምግብ በምግብ ነው ልክ እንደ ምግብ ነው የሚዘጋጀው እንደ አ ኩክ ታረጋለ ራሱ ምን ሁሉ ኩክም ታረጋለ ዱቄቱን ተወስዳለ አው ኮይ ዱቄቱን ተወስድና ዱቄቱን እዚ ውስጥ ካፕስ ተጨምራለ አሁን የሆነ ነጭ ካፕስ ተጨምራለ ወይ እዚ ውስጥ ተጨምርና እዚ ውስጥ ቤክኑ ምናምን ተቀላቀላለ ከቀላቀልክ በኋላ ከስር በድስት ውሃ ታረግና እንዴት አስቀምጣለ ይበስላል አው ይጠነክራል ከጠነከረ በኋላ ታይምህን አውጥተ አይተ ትገለብጣለ ከቀዘቀዘ በኋላ ትቆራረጣለ በቢላ ምንም አይሆንም ሲበስል ሲፈላ ምንም አይሆንም ያው እንዳሳዩና ኬሚስትሪውን ቼንጅ ታረጋለ እነሱ እንዴት እንደሚሰሩ እንዴት እንደሚያደርጉ አብዛኛው ሜክሲካን አሜሪካንና ብላክ አሜሪካን ናቸው በዚህ ነገር እንትን የሚሉት አው ነጮችም አሉ ነጮችም ይጠቀማሉ እነሱ ደግሞ ራኮኬን እና ሄሮይን ነው በብዛት እንትን የሚሉት የሚጠቀሙት እና እንደዛ ያደረክ እየወጣ
አንዳንድ ጊዜ ደግሞ ያው ፔጀር የሚባል ነበር የዛን ሰዓት ሞባይል ሳይመጣ ፔጀር የሚባል አለ። በፔጀር ላይ ምልክት ያረጋግላል። የዛን ጊዜ የትኛው ካስተማ እንደሆነ ታቃለ ከቴሌ በየቦታው መንገድ ላይ ስልክ አለ እንደ ድሮኛ ሀገር እንደነበረው ተደወለ እንደዚህ እንደዚህ አይነት ቦታ ነኝ ይሏል ሄደ ዴሊቨር ታረጋለ። ይሄን ስራ ለምን ያህል ጊዜ ይሰራችሁ? እሱ ቀደም ብሎ ሰር ጀምሯል እየደበቀኝ በሚስጥር አንድ ሁለት አመት ማለት ነው። እኔ አንድ አመት ነው የሰራሁት። እንግዲህ ይሄ ስራ ያው እኛ በፊልም ነው የምናውቀው። አዎ እርሶ ደግሞ በተግባር ሰርተውታል። ገቢው እንደው ምን ያህል ነበር? ገቢው ነገሪዮን በኪሎ ነው የምትገዛው። በኪሎ ነው የምትገዛው። ኪሎ በኪሎ $500 ልትገዛ ትችላለህ። $1,000 ልትገዛ ትችላለህ። ከዛ ምን ያህል ትሸጣላችሁ? ከዛ እንደ አየር ሁኔታ ነው። አለው ገቢ አለው ገቢ አለው። ከ1 ኪሎ አትሊስት ወደ $3,000 ምናምን ታገኛለህ። እየቆራረጥክ ነው የምትሸጠው። ስለዚህ አየር አለ እንግዲህ አየር አለ እንደ አየር ሁኔታ ነው። ከዛኛው ስራውት እንግዲህ ያኛው ስራ በወር ምን ያህል ጊዜ ምን ያህል ገንዘብ ይገኛል? በወር በሰዓት $5 ነበረ ማገኘው። 8 ሰዓት ነው የሚሰሩት? 8 ሰዓት ነው የምሰራው። ስለዚህ $40 አዎ በቀን አዎ 4 ጊዜ 3 12 $1,200 አዎ። እዚህ ደግሞ በአንድ አየር ካለ በአንድ ደቂቃም $3,000 ይገኛል። አዎ 2000 አየር ካለ ያው እንትን የማለት ጉዳይ አለ። ከብላኮችም ከሜክሲካኖችም ጋራ ሆም ቦይ ሆም ገርልስ የሚባል ነገር አለ። ከነሱ ጋራ ጓደኛ ምናምን ትፈጥራለ። ማን እንደሚፈል ተጠቃሚውን ከነሱ ጋር ጓደኛ ከሆንክ በኋላ ታውቃለ። እንግዲህ በአብዛኛው እንግዲህ በፊልም ላይ ነው እኔ የማውቀው እውነት ለመናገር ይሄኛውን እና ግን ሳይዛ ላይ አብዛኞቹ የሚሸጡት ሰዎች ያጨሳሉ፣ ይጠቀማሉ። ተጠቅመው ነው የሚጨሱ በደንብ አሉ። አይ ማያጨሱም አሉ። ማያጨሱ አሉ። እንግዲህ ፊልሙ ላይ ነው እንግዲህ እንዳልኩት ያየሁት። ለምን መሰለ እነሱ ደግሞ ማያጨሱት ምን መሰለ እንትን ነው የሚያጨሱት፣ መሩዋና ነው ጋንጃ ነው። ብዙን ጊዜ ይሄን ካጤሱ ፋክዳፕ ትሆናለህ። ራስን ኮንትሮል ማለት እንትን እነሱ ጋንጃ ነው የሚወዱት እንጂ ይሄን አይጠቀሙም። እርሶስ እንዴት ነው? እኔ እንዳሏሽ ጋንጃ ተጠቅሜያለሁ። ጋንጃውን ግን እንትን ሲሉ ከባድ ነው። ይሄኛው ማለት በጣም ከባድ ነው። ሲወስዱ የሚያሳዩት ሪአክሽን ጥሩ አይደለም እና ፕ ነው የምትሆነው። ብዙ ዲፍረንት አለው በጋንጃና በዚህ ራኮኬን ብዙ ዲፍረንት አለው። እንዴት ነበረ? እንዴት ወደዛ ሱስ ስርሶ ገቡ? ግን ወደ ጋንጃውስ ቢሆን ጋንጃውን ይሄ ጓደኛዬ ሳሚ ነው። ይሄ ቦይፍሬንድ ነው? አይደለም፣ ቦይፍሬንድ አይደለም። ያ ይሄኛው ሩሜቴ እሱ እያመጣ ነበረ የጀማመርኩት። ዛው እንደ ምን ያህል አመት ምን ያህል ጊዜ እዛው ላይ ቆዩበት? ጋንጃው ላይ ማጤሱ ላይ አይ ኢፍ ዩ ላይክ ነው ወይን እንትን ደስ ካለ ማጤስ እንጂ መስት አይደለም። አዎ ይሄኛው ነው ብዙ ጊዜ እንትን የሚል ወደ ሌላ ነገር የሚመራ ወደ ስርቆትም ይመራል። እሺ እንግዲህ ከቦይፍሬንድዎት ጋር አንድ አካባቢ ነው የደረሰዎት፣ አንድ ከተማ። እሱ ያውቅ ነበር ይሄን ስራ እንደሚሰሩ እንደሚያጨሱ? ይሄን ነገር ያውቅ ነበር ወይስ እንደው በድብቅ ነው? ጋንጃውን እንደምስብ ሁሌ አልስብም፣ ሰምታይምስ ነው የምስበው። ያውቃል። በኋላ ደግሞ ወደዚህ ወደ ራኮኬኑ ፑሽ ወደ መሸጥም እንትን ሲል የራሱ መንፈሱ ነገረውና ያውቃል። ጥሩ ልጅ ነበረ። ባለሰ ጊዜ መጨረሻ ላይ ጥሩ ትዳርም ነበረ። ምክንያቱም የተማረ ነው የገባው ነው እና ምን አለኝ ሲያስጠነቅቀኝ፣
እኔ ያው አልሰማ አልኩኝና ነው እንጂ ቹዝ ሚ ኦር ቹዝ ራኮኬን አለኝ። ከዛ እርሶ ራኮኬን መረጡ? እኔ በቃ ራኮኬን መረጥኩኝ። እንደው እንዴት ነበረ ማለት ምን ያህል አመት አጠቃላይ ቆያችሁ ከሱ ጋር? ከሱ ጋራ ከዚህ ከናይሮቢ ከሄድኩኝ ጊዜ ጀምሮ ያው እሱም ስፖንሰሩ ሌላ ቢሆንም ለተወሰነ አመት አብረን ነበርን። አንድ አራት አመት እዛ አሜሪካን። አዎ። እዚህ ደግሞ እንግዲህ ከናይሮቢ ደግሞ ኦልሞስት 2-3 አመት አብራችሁ ነበር? አዎ ኖረናል። አዎ ኖረናል። እንዴት ነበር? ቀላል ነበር? ግን እንዴት ነው እስኪ የፍቅር ወይም የትዳር አጋርን ለኮኬን ብሎ መለወጥ መምረጥ ኮኬን መምረጥ ከትዳርና ከፍቅር አጋር እንዴት ነበር ስሜቱ? ስሜቱ በጣም ከባድ ነው። ምን መሰለ፣ አንተ በቃ ማይንዴ ተቀየረ፣ ማይንዴ ተቀየረ እና ወደዛ አመራውን የሚጠቅም ነገር መስሎኝ። ጊዜያዊ ጥቅም ነው፣ ጊዜያዊ ገንዘብ ነው እና መጨረሻ ላይ ከእሱ ጋርም ጥሩ ሁኔታ አልነበረኝ። ግን ስንለያይ ላስትሊ በፍቅር ነው የተለያየ ነው። እንዴት? በቃ አንተም የራስን ላይፍ እንትን በል፣ እኔም የራሴ ላይፍ እንትን እላለን። እንዴት ነበረ እንደው ይሄ ያንን ላይፍ ቢነግሩኝ በጣም ደስ ይለኛል። በነገራችን ላይ እንግዲህ በዚህ ታሪክ ብዙዎች ይማራሉ ብዬ አስባለሁ። ማለት ምን ያህል ብዙ ኢትዮጵያኖች እኮ ሆምለሶችም አሉ አሜሪካ አገር፣ በመጠጥ በዚህ በድራግስ ዩዝ ሆነው ሼልተር የሚያድሩ ብዙ ኢትዮጵያኖች አሉ። እንደማይጠቅም አሁን ይሄ በተለይ የኮኬን ምንም ይሄ የሚጨስ ምንም የሚባል ነገር ድራግ ምናምን በህይወት ላይ ምን ያህል ምስቅልቅል ያለ ነገር እንደሚያመጣ እርሶ ማስረጃ ነው። ከዛ አንጻር ነው እንደው በግልጽ እናውራና ይማሩበት ብዬ ስላሰብኩኝ ነው። እና እዛ ላይፍ ላይ ሆነው እንግዲህ ፑሸር ሆነው በእርሶ ቋንቋ ላውራና እዛ ላይፍ ላይ ብዙ ሰው ያገኛሉ ብዬ አስባለሁ። ምክንያቱም በተለይ ደግሞ ኢትዮጵያዊ ያልሆኑ አሁን ቅድም እንዳሉኝ እንግዲህ ሜክሲካውያኑ አፍሪክ ጥቁር አሜሪካውያኖቹን ምናምን የማግኘት እና እነሱ ደግሞ እንግዲህ አብዛኛውን ስንሰማም ስናነብም ስለነሱ በቃ ከወንጀል ጋር በጣም የተጣበቁ ሰዎች ናቸው፣ ከሱስ ጋር በጣም የተጣበቁ ሰዎች ናቸው። እስቲ ስንገሩኝ እዛ ውስጥ አልፈዋል ብዬ አስባለሁ። እዛ ውስጥ ማለፍ በጓደኝ ጀስት ከነሱ ጋራ ያው እቃም ከነሱ ዱቄትም ከነሱ ትገዛለህ እና አበሻና ከሌላ ዓለም የመጣ ከአፍሪካ ሀገር የመጣ ብዙ ካምፓኒ ውስጥ ገብቶ ይሰራል። እነሱን ለማግኘት በጣም ሬር ነው፣ አይሰሩም። ዌልፌር የሚባል ነገር አለ። ሶሻል ዌልፌር ዲፓርትመንት ማለት ያው ከሶሻል ሰኩሪቲ ጋር የተያያዘ ነው። እሱም በየወሩ ሄደ ገንዘብ ትቀበላለ። በሳምንት 9 ቀን ትሰራለህ ለመንግስት፣ ምክንያቱም ገንዘቡን በነፃ መውሰድ የለብህም። እንደዛ ያገኛል። አብዛኛዎቹ ደግሞ SSI የሚባል አለ፣ ሶሻል ሰኩሪቲ ቤኔፊት ነው። ለዛ ታመለክና መስራት አልችልም ብለህ ታመለክትና ያው ፕሮሰሱ ረጅም ፕሮሰስ ነው፣ ይሄዳል። ከዛም በኋላ ያንን ገንዘብ ታገኛለህ። እና አብዛኛዎቹ በዚህ ስራ ነው የሚተዳደሩት። የእርሶስ ግንኙነት እንደው እንዴት ነበረ? ያው እንትን ትላለህ፣ ትገናኛለህ። ከእነሱ እቃ ስለምገዛ እገናኛቸዋለሁኝ። ያው በእንደዛ መልክ ነው። ከእነሱ ጋር ብዙ እንኳን በእንትን ደረጃ አልሄድኩኝም። ከዚኛው ቦይፍሬንዴ ከባሌ ጋር ከተለያየ በኋላ አንድ ዋይት አሜሪካ ነው የጠበስኩት። አዎ ስለምፈራ። ለምንድን ነው የሚፈሩት? ጥቁሮች ያስፈራሉ። ጥቁሮች ያስፈራሉ። አዎ ያስፈራሉ። ኢትዮጵያኖችም ሴቶች አሉ፣ ጥቁር ባላ ያላቸው አሉ። አብዛኛው ግን ቬሪ ዴንጀረስ ናቸው፣ ቬሪ ዴንጀረስ ናቸው። ምን ያህል ጊዜ ቆዩ ከእሱ ጋርስ? ከእሱ ጋራም የተወሰነ 1-2 ዓመት ምናምን ቆየሁኝ። እሺ እስኪ የመጨረሻውን ይሄ ወደ ዋና ወደዚህ የተመለሱበትን ታሪክ ወደዚህ የተመለስኩበት ያው
እንትን ጋራ ራኩኪን ይዤ ነበረ እና ፖሊስ ነው። ፖሊስ መሆኑን አላወቅኩኝም። ካሜራ ምናምን ሰው መያዝ ሲፈልጉ ከፍርድ ቤት ኦርደር ምናምን በመንገድ ላይም ሰው መያዝ ሲፈልጉ ከፍርድ ቤት እንደዚህ እንደዚህ አካባቢ እንደዚህ እንደዚህ አካባቢ ድራክ ተጠቃሚዎችንም ሻጮችን መያዝ እንፈልጋለን ብሎ ከፍርድ ቤት ራሱ ፖሊስ ዲፓርትመንት እንትን ያወጣል፣ ፍቃድ ያወጣል። ፍቃድ ካወጣ በኋላ ሀንት ያረጋል። ልክ አሳ ሀንት እንደምትይዝ ማለት ነው። እና የተዘዋወርኩኝ ስሸጥ ጊዜ ኋላ ያው ሲቪል ለብሷል እንዳንተ። ከዛ ሄ ጋር ጅጋሰም ሽት አለ። የስ አይ ጋ ሰምቲንግ ፎ ሀው ማች ነስ $100 አለኝ። ከዛ እንደዚህ አድርጌ ከብቴ ውስጥ ጂንስ ለብሻ አለሁኝ። እዚህ በላስቲክ እንደዚህ እንትን ብለ እዚህ ጋር ታረጋለ። ለካ ካሜራ እየቀረጸኝ ነው። እና አወጣሁኝ ስሰጠው ሁሉ ተቀርጫለሁ። ብሩ ደግሞ እንዳልክድ ብሩ ደግሞ ማርክ ተደርጎበታል ለአቪደንስ ለፍርድ ቤት እንዲመች። እና በእንደዛ ነው አንድ አሬስት የተደረኩት። በቀጥታ ሀሽሽ እየሸጡ በአሜሪካ ፖሊስ ተቀርጸው ተያዙ? አዎ። እንዴት ሆነ? ከዛ የተወሰዱት እንትና ፖሊስ ዲፓርትመንት ነው እኮ። ፖሊስ ዲፓርትመንት ሴሊንግ ራኮኬን እና ተባልኩና ተያዝኩና ወደ ፖሊስ ዲፓርትመንት። ከፖሊስ ዲፓርትመንት ላስ ካሊናስ ውመን ጄል እዛ ሄድኩኝ። እዛ ሄጄ እስሬን ታስሬ ከዛ በኋላ ኢሚግሬሽን መጥቶ ወሰደኝ። እንደገና ኢሚግሬሽን እስር ቤት አለ፣ ሳን ፔድሮ ይባላል። ለኤሌ ቅርብ ነው። እዛ አካባቢ ደግሞ ኢሚግሬሽን እስር ቤት ደግሞ አንድ ሶስት ወር ምናምን ታስሬ እዛው ፍርድ ቤት አላቸው። ኢሚግሬሽኑ ራሱ አንድ መንግስት ስለሆነ ፍርድ ቤት አላቸው። እዛ እየተመላለስኩ ከዛ በኋላ ዲፖርት ልደረግ ስል ምረጪ ተባልኩኝ። ወደ ኬንያ ዲፖርት መደረግ ፈልጌ ነበረ እና የአሜሪካ መንግስት ኢሚግሬሽን ምን አለ፣ አሁን አገራችሁ ሰላም ናት፣ አዲስ መንግስት መጥቷል፣ ወደ ኢትዮጵያ እንጂ ወደ ኬንያ ዲፖርት አትደረጊም። ከፈለሽ ወራስሽ በራስሽ ሰዓት ወደ ኬንያ መግባት ትችያለሽ። ምን ያህል አመት ወይም ምን ያህል ጊዜ በእስር ላይ ቆዩ? አንድ አመት ከአራት ወር ነው እንደዚህ። ከዛ ውስጥ ደግሞ ወደ ስድስት ወር ሜንታል ሄልዝ ሆስፒታል ቆይቻለሁኝ። እንዴት ነበር እስኪ ንገሩኝ፣ የእስር ህይወት በአሜሪካን ሀገር የእስር ህይወት እንዴት ነው? አሜሪካን ሀገር የእስር ህይወት እንደ አፍሪካ ሀገር አይደለም። ፋሲሊቲው የተሟላ ነው። የሴቶች እስር ቤት ለብቻ ነው፣ የወንዶች እስር ቤት ለብቻ ነው። እና እስር ቤት ሆነ ፍርድ ቤት ቀጠሮ ካለ በየ14 ቀኑ ፍርድ ቤት ትመላለሳለ። እና ከ18 ወር በላይ የተፈረደበት ከሆንክ ስቴት ፕሪዝን ነው የምትሄደው። ስለዚህ እርሶ ላይ የተፈረደው እስር ሳይሆን ያው ዲፖርት መደረጉ ነው? አይደለም፣ ታስር ያሉኝ ያው እንትን እያልኩኝ እየታገልኩኝ ፍርድ ቤት እዛው ሎካል ጄል ነው የታሰርኩት። ስቴት ፕሪዝን አልገባሁኝም፣ ሎካል ጄል ግን ታስር ያለው። ኢሚግሬሽንም ታስር ያለው፣ የዚህም ታስር ያለው። ኢሚግሬሽኑም ራሱ ፍርድ ቤት ስላለው። እንደው እስቲ አንድ ጥያቄ ልጠይቆት፣ አላማዎት ምንድን ነበረ ከሀገር ሲወጡ? እንደው የመጀመሪያ ገና ወደ ኬንያ ጭምር ሲሰደዱ፣ እንደው መቼም ሰው የሆነ ነገርን አስቦ ይሰደዳል ብዬ አስባለሁ አይደል? የሆነ አላማ ይኖረዋል ከሀገር ሲወጣ፣ ቤተሰቡን ትቶ ሲሄድ፣ ሀገሩን ትቶ ሲሄድ መቼም የሆነ ነገር ሊያሳካ ያቅዳል በቅድ ደረጃ። የእርስዎ እቅድ ምንድን ነበር? የኔ እቅድ ብዙ ነበረ። እቅዴ አላማዬ ብዙ ነበረ። ለምሳሌ
በቃ አንድ ካምፓኒ ሀገሬ ውስጥ ወይ ትውልድ ሀገሬ ወይ እዚህ አዲስ አበባ ውስጥ አንድ ፕሮጀክት ከፍታለሁ ሚል ነበር የሚል ነበር። ታዲያ ይሄን ትልቅ ፕሮጀክት ይዞ ትልቅ እቅድ ይዞ ከሀገሬ ወጣ ሰው ራሱን ሱስ ውስጥ ራሱን ወይም ህገ ወጥ የዝውውር ውስጥ ከቶ ማግኘት እና ያ እቅድ አይጋጭም? ይጋጫል። ፌል አደረኩኝ። ፌል አደረክ። ምንድን ነው ምክንያቱ ብለው ያስባሉ? እንደው ለውድቀቴ ወይም ደግሞ እዚህ ነገር ውስጥ ለመገኘቴ ይሄ ነው ምክንያቴ፣ ይሄን ነው በቃ ይሄን ማድረግ የለባችሁም እስኪ በሉ። ለውድቀቴ ምክንያት የሆነ ጓደኛ ነው። ጓደኛ ነው። ጓደኛ ነው። ያ ጓደኛዬ ባይከትበኝ ኖሮ እዛ ውስጥ ፑሽ ባደርገኝ ኖሮ ወጣትነትም ነው ወጣትም ነበርኩኝ፣ እንደዚህ ያልበሰልኩኝም ነበር። ከጊዜ በኋላ ነው ኑሮ እኮ በሂደት ያበስልሃል፣ በሂደት ያበስልሃል። እስር ቤት ስትገባ ምን ስትል ለምን እስር ቤት ገባሁ፣ ለምን ይሄን ነገር አደረግኩ ትላለህ። እየዋልክ እያደርክ ነው ነገሮች እየገቡ እየገቡ የሚመጣ። እሱ ውስጥ እንደ ጓደኛ ወጥ እዚህ ውስጥ የከተቱት እሱ ውስጥ ተያዘ። እሱማ ተይዞ ታስሮ ዲፖርት ተደርጎ እዚህ ሞቷል። እዚህ አዲስ አበባ እንገናኝ ነበር፣ አልፎ አልፎ ሞቷል። አሁን በህይወት የለም። ቅርብ ጊዜ ነው የሞተው፣ በኮረና ወቅት ነው የሞተው። አጠቃላይ እንደው ምን ያህል አመት ቆይተው ወደ ሀገሮ ተመለሱ ማለት ነው? እንግዲህ ፍሮም 89 እንትን ቦም ላስት የሆነው በስንት ነው? 96 ነው 95 ነው? በኢትዮጵያ የፈረንጆቹ በፈረንጆቹ አዎ፣ የናይሮቢ በዛን ሰዓት ነው የተመለስኩት። 95 ነው 96 ይሆን ወደዛ አካባቢ ነው የተመለስኩት። ወደዚህ ወደኛ ሀገር የመጡት? አዎ መጣሁ። ተመልሼም እንደገና ወደ ናይሮቢ ሄድኩኝ። እዚህ ሲመለሱ እንደው የነበረውን ነገር እስኪ ንገሩኝ። አቅደው የሄዱት ነገር አለ ወይም አሳካዋለሁ ብለው ያሰቡት ነገር ነበረ? እና ይህን ያህል አመት ቆይተው ወደ ሀገር ሲመለሱ ምንም ነገር ሳያሳኩ ሲመለሱ እንደው ምንድን ነበረ? እስቲ ይከብዳል፣ ይከብዳል። ትንሽ ብር ይዤ ነበረ እና ዘመድ በላኝ ትንሽ ብር። ዲፖርት ከመደረጋችን በፊት ሄደ ከፖሊስ እንትን ጋራ ከባንክ ያለህን ገንዘብ ትወስዳለህ እና ያን ገንዘብ ይዤ ነበረ። ያጎቴ ልጅ አክሲዮን ምናምን የሚባል ነገር አለ አብረን እንሰራለን ብሎኝ፣ እኔም ደግሞ ስገባ ሐኪም ቤት ውስጥ ቆይቻለሁኝ ሜንታል ሄልዝ ሰርቪስ እዛ አዎ እዛ ቆይቻለሁኝ እና ተቀባበለኝ እና ባይ ምንም ነገር የለም። ምን ያህል ገንዘብ ይሆናል? አንድ ወደ አንድ ነጥብ ፋይፍ ይሆናል በዛን ጊዜ። አዎ ያስኩት ተቀባበለኝ። ብሩን ግን ምን ያደርጉት ነበረ? ያኔ እንግዲህ ይህን ስራ በሚሰሩበት ጊዜ ይህን ህገ ወጡን ስራ በሚሰሩበት ጊዜ ያው ገንዘቡ እንዳሉኝ እንግዲህ ጥሩ ገንዘብ ነው የሚገኘው። እና ምን ያደርጉት ነበር ገንዘቡ? እስናናበታለሁኝ፣ መልበስ ደስ ይለኛል፣ እለብሳለሁ፣ ፊልም እገባለሁ፣ ጭፈራ ቤት ሄዳለሁ እና ትንሽ ትንሽ ለቤተሰብ ልካለሁ። ያናደርግ ነበረ። የተረፈችኝን ገንዘብ ነው ይዤ የመጣውን። በቃ ያጎቴ ልጅ እንደዚህ እናደርጋለን፣ አክሲዮን እንገባለን፣ እንደዚህ አይነት ቢዝነስ አለን እንዲህ ስል ሲለኝ ጊዜ ቆይቼ ስለመጣውኝ ስለ ሀገር ውስጥ ብዙ እንትን ግንዛቤ የለኝም። እሺ ብዬ አስረከብኩት። በቃ ዞር በያለኝ። ሱሱ በዛ ደረጃ በዛን ጊዜ የነበረው ቦት ሱስ ከፍተኛ ደረጃ በሚባል ደረጃ ላይ ወይም ሲቪየር በምንለው ደረጃ ደርሶ ነበር ማለት ነው? ወደ ሜንታል ሄልዝ ወይም ወደ ማገገሚያ ማዕከል እንዲገቡ የተደረጉት? ሱሱ ብቻ ሳይሆን የኔ ሱሱ ብቻ ሳይሆን መሸጡስ እና ሜንታሊ ቶርችዶኛለሁኝ፣ በጣም ቶርችዶኛለሁኝ፣ ራሴን ከመቆጣጠር ውጪ ሆኛለሁኝ። አዎ
እንግዲህ ሰዎች ያው ቤተሰቦች በተለይ ሀገር ውስጥ ያሉ ቤተሰቦች የሆነ ልጃቸው ሊሆን ይችላል እህት ወንድማቸው መቼም ከአሜሪካን ሀገር ሲገባ ድሮ የነበረ አመለካከት መቼም ገዘፍ ያለ ነው እና እንዳሁን አይደለም። እና ከዛ በኋላ ግን እርሶ ከሄዱ በኋላ መጡ ዲፖርት ተደርጎ ያውም እንዴት ነበር እዚህ ነበረው አቀባበል? ምን ጠበቀውት ከቤተሰብ? ሆቴል አረፍኩኝ። ሳይናገሩ ነው የመጡት? አልተናገርኩኝም። ሆቴል አረፍኩኝ። ከሆቴል ዘመድ እዚህ አለኝ። ከሆቴል እኔ ከሆቴሌ ወደ ዘመድ ሰፈር መጣሁኝ። አገኘኋቸው፣ ተቀበሉኝ። እነሱም መጀመሪያ የት እንዳለውም የሚያውቁት ነገር የለም። የት እንደ ራሴ ነኝ የነገርኳቸው። ከዛ ትንሽ ቀን ከተቀመጥኩ በኋላ ወደ ጅማ ሄድኩኝ። ወደ ጅማ ሲሄድ አባቴም የለም። ያሳደገኝ አባቴ ነው። እኔ ግን ያሳደገኝ አባቴ ነው። እኔ ሶስተኛ ልጅ ነኝ። አባቴ ነው ያሳደገን። በጣም ጎበዝ አባት፣ ያለ እናት ነው ያሳደገኝ። አባታችን ነው ያሳደገን። ስመጣ አባቴ የለም። የለም ማለት አርፎ? አዎ። አያውቁም? እርሶ እዛ ሆኖ አልተነገረውትም? በፊት እንትን ኮሚኒኬሽን አደርግ ነበረ፣ ያው በደብዳቤ ነው በዛን ሰዓት። እና ከዛ በኋላ ተቋረጠ። እና ስመጣ ያው ጎረቤቶች ምናምን ተቀበሉኝ። ወንድሜ፣ ታናሽ ወንድሜ አልነበረም። የራሱን የግል ስራ ይሰራል፣ ፊልድ ወጥቷል። እህቴም ደግሞ አልነበረችም፣ ታናሽ እህቴ። እሷም ወደ ሌላ ቦታ ስራ ነው የምትኖረው፣ ልክ ሌላ እንትን ማለት ነው ዞን ምናምን እንደሚባል አሁን እዛ ነው የምትኖረው። መጣኝ፣ ጎረቤቶች ተቀበሉኝ። ከዛ ደግሞ የአጎቴ ልጆች ተቀበሉኝ፣ አዲስ ጅማ ያሉት እነሱ ተቀበሉኝ። ና ብቻሽን እዚያ አትሆኝም ብሎ ወደ እነሱ ጋር ወሰዱኝ። እነሱ ጋር ትንሽ ጊዜ ተቀመጥኩኝ። ና ከዛ በኋላ ከተማውንም ምኑንም ሙዱንም ሁሉንም የሰውንም አብሮ አደጎቼ ምናምንም የሉም፣ ግማሽ በግማሽ ግማሹ በስራ ምክንያት በየወረዳው በየአውራጃው ነው ያለው። አንዳንዶቹም ደግሞ ሞተዋል፣ በህይወት የሉም። የኔ ኤጅሜንት የነበሩ ዞሬ ሳይ ደበረኝም እና እዚህ መቀመጥ የለብኝም አልኩኝ። ሌላ ቦታ ሄጄ ሰርቫይቭ ማድረግ አለብኝ ብዬ ከወንድሜ ጋር ግን ተገናኘሁኝ። እህቴም መጣች፣ ተገናኘን። ሰላም ተባባል። ትንሽ ጊዜ አብራችሁ ተቀመጥኩኝና እዚህ የምቀመጥበት ምንም ምክንያት የለኝም አልኩኝም። ምክንያቱም ሁሉን ነገር ሳይከበደኝም። ከዛ ምን ወሰኑ? የት ሄዱ? ወደ አዲስ አበባ መጣሁኝ። አዲስ አበባ መጣሁኝና አዲስ አበባ ትንሽ ጊዜ እንደኖርኩኝ ወደ ቦርደር ሄድኩኝ። ወደዛ አካባቢ ሰዎች ስለሚያውቁኝ ቦርደር ወደ ሞያሌ አካባቢ ሄድኩኝና እዛ ትንሽ ጊዜ ሰርቫይቭ አደረግኩኝና ከዛ ወደ ኬንያ ገባሁ ተመልሼ። መቼ ማለት ነው ይሄ? ይህም ዘጠናዎች ውስጥ ነው። በእኛ ዘጠናዎቹ? አዎ፣ በሀበሻ ዘጠናዎች ውስጥ ነው ወደ ኬንያ ተመልሼ ገባሁኝ። ያለምንም ፓስፖርት፣ ያለምንም ነገር። እዛ አካባቢ ያሉትን ሰዎች አውቃለሁ። በዛ በኬንያ በኩልም ያሉትን በእኛ በኩልም ያሉትን ደህና ደህና ሰዎች አውቅ ነበረ። እና እንትን እል ነበረ፣ ብሮካ መሰራ ነበረ። በቃ ሰርቫይቭ አረጋለሁ። በዛን ሰዓት ደግሞ ሳውዝ አፍሪካ ለመሄድ የኛ ልጆች እንትን ይላሉ እና ፓስፖርታቸውን እየተቀበልኩኝ ኢሚግሬሽን ወስጄ አስመታላቸዋለሁ። አስመታላቸውና ኮሚሽኔን አገኛለሁ። እንደዛ ያረኩኝ ነበረ ሰርቫይቭ ማደርገው ስል እንደዛ ያልኩኝ ራሴ ያለምንም ዶክመንት ያለምንም ፓስፖርት ከኢሚግሬሽን ከእኛ ኢሚግሬሽን ዲፓርትመንት
ያው ውስጥ የሚሰሩትን ስለማቅ አገባብ ማወቅ አለብህ እና እነሱ ገባውኝና ለህክምና ምናምን እንደዚህ እስከ ኢሲዮሎ የሚባል ክልል እዛ ድረስ ተጻፈልኝ። አንዳንድ ዶክተሮች ምናምኖችን አውቃለሁ ከኛ ጋርም ከነሱ ጋርም ጻፉልኝና ለቴምፖራሪ ይለፍ ተሰጠኝ። በዛው ሽላልኩልህና ገባው ናይሮቢ እሱን እያሳየው። ከዛ ናይሮቢ ምን ያህል ጊዜ ቆዩ? ናይሮቢ ቆየሁኝ ሰዎች ጋርም እየሰራሁ ምንም እያልኩ ድለላም እየሰራሁ ቆየሁኝ። ግን እንደው ደህና ነበሩ? ደህና ማለቴ ይህን ጥያቄ የምጠይቀው ለምንድን ነው እንግዲህ ማገገሚያ እስከ መግባት ደረጃ ድረስ ደርሰው እና ከዛ በኋላ ደግሞ በቺም ወደ ሀገር ደግሞ ሲመለስ ቁጭቱ ይኖራል፣ ብሶቱ ይኖራል አይደል? እልሁ ይኖራል፣ ራስን አለመቀበሉ ይኖራል፣ ይህ አይገባኝም ለእኔ ማለቱ ይኖራል። እና ይህን ሁሉ አልፎ ደግሞ ተመልሰው እዛ ሲገቡ ናይሮቢ ተመልሰው ራስዎትን ሲያገኙት እንዴት ነበረ? ማለት ስሜቶትን ባቅ ደስ ይለኛል። ከባድ ነው ግን ቢሆንም ከኢትዮጵያ ካለው ሁኔታ የናይሮቢው ይሻላል። ኦልድ ፍሬንዶቼ በጣም ነው የተቀበሉኝ ያስተናገዱኝ። ምን ያሉኝ እዚህ ኢትዮጵያ ውስጥ ወይ ሜንታሊ ቶርችድ እንደሆንኩኝ ደስተኛ እንዳልሆንኩኝ ደስተኛ አላደረገኝም ደግሞ ያው ራሴ ያመጣው ጣጣ ነው። እንደው ወደ ኬንያ ተመልሰው ስደትን ሲመርጡ መቼም ያው ያለው ነገር ላያሳምኖት እንደሚችል እኔም እረዳለሁ። ምክንያቱም አትሊስት የቀረችሁትን እንኳን ትንሽም ገንዘብ እንግዲህ ዘመድ በሚባል ሰው ከተበሉ ያ ዲፖርት መደረጉ የሚፈጥረው ጫና፣ እዚህ እንዳሉኝ ደግሞ የእድሜያቸውትን እኩዮችን አለማግኘቶት ያው ጫና ሊፈጥር ይችላል። ስለዚህ ተመልሶ ስደትን ቢመርጡ ምናልባት እንደው ምክንያቱ ይሄ ሊሆን ይችላል ብዬ ልቀበል እችላለሁ። ኬንያ ላይስ ምን ገጠመው? የድጋሚው ላይ ምንም አልክ? የገጠመኝ ነገር መጥፎ ነገር የለም። ሰላም ነው። አዎ። ምን ያህል አመት ቆዩ? ከዛ በኋላ አንድ 10 ነው 12 አመት ቆየሁ። ኬንያ አሁን በፈለኩበት ሰዓት መግባት መውጣት እችላለሁ። አሁን ላይ እችላለሁ እንደፈለጉ? አዎ፣ የመኖሪያ ፍቃድ አለኝ እና ያ መታወቂያዬን በፊት የሁለት አመት ነበረ፣ ከሁለት አመት ደግሞ ወደ 3 አመት ገባ፣ ከሶስት አመት ደግሞ ወደ 5 አመት ገባ እና እየሄድኩኝ ሪኒው እያደረግኩ ትንሽ ተቀምጬ ዘና ብዬ ጓደኛ አለችኝ ከእሷ ጋር እሷ ሰርግ ምናምን ሲሆን ለዝግጅት ምናምን ምግብ ምናምን ከእሷ ጋር አብሬ እየሰራሁኝ እኖር ነበረ። መቼ ነው መጨረስ? ከዛ በኋላ ታዲያ ወደዚህ መጡት? አሁን ወደዚህ ተመልሼ የመጣሁት 2006 በእኛ በኢትዮጵያ። አዎ። አሁን ምን ላይ ነው ያሉት? አሁን ያለሁት እዚህ ወደ ኖክ አካባቢ ነው የምኖረው። እንትንን ካለፍክ በኋላ ሁለቴን ካለፍክ በኋላ ምን እየሰሩ ነው ያሉት? ጨርቃ ጨርቅ ምናምን እሸጥ ነበረ ቱርሽን፣ ከዛ ከሞያሌም እያመጣሁኝ ከዚህም ከአስኮም እየገዛሁኝ ገበያው እንትን ሲያጠር ቆንሽ ጓደኛ ያለች ሆቴል አላት፣ ለሷ ከቨር እያደረግኩኝ ትንሽ ገንዘብ አገኛለሁኝ። አሁን በዚህ ሁኔታ ላይ ነው ያለው? አዎ፣ እንቀሳቀሳለሁ። ኬንያዊት እናት ነው የሚመስሉት በነገራችን ላይ ከሩቅ ለሚያዩት። ምናልባት ካልቸሩ ተጭኖኛል ብለው ያስባሉ። የምኑ አለ እዛ ኬንያ የነበሩበት? ኬንያማ ይሄ ድሪያ ምናምን ይሄ ድሪያ ወይ ሺቲ ይሄ አለባበስ የሶማሌ አለባበስ ነው። ይሄማ እኛም ሀገር ድሬዳዋ አካባቢ። አዎ፣ ድሬዳዋ በቃ ድሬዳዋ አካባቢ አብዛኛው ሶማሌ፣ የእኛም አበሾች ደግሞ የእነሱን ካልቸር ትይዛለህ አይደለ ነው። እና ሱሪ ምናምን መልበሱ እንዴት ነው? ልብስ እኮ እድሜን ይወስናል አይደለም እንዴ? ሱሪ ጠበቅ አድርጎ ካልያዘ ምናምን ነገር እንዴት ነው የምትለብሰው? አያምር። ከመስቀያው ነው አይደለም እንዴ? ከኤጅ ጋርም ይሄዳል።
ኤጂን ያየው ለብሰው ከድሮ ፍቅረኛው ጋር ይገናኛሉ። አሁን እንደው ምንም አይነት ኮሙኒኬሽን የለኝም። በቃ ተራራቃችሁ? አዎ። እርሶስ አሁን ላይስ እርሶ ምን አይነት ግንኙነት ላይ ነው? ምንም አይነት ግንኙነት የለም። ኦቨር ነኝ። በቃ ምን መሰለ ግንኙነት አያስፈልገኝም። ለምን ማች የሚያረግ ሰው ሲኖር ነው ፍቅርን ተቀብሎ ፍቅርን መስጠት የሚችል ሰው ነው። መልከስከስ አልፈልግም። ብዙ በሽታ የበዛበት ነው። ኤችአይቪ አለ፣ ብዙ ብዙ የተለያዩ በሽታዎች አሉ። በሴክሹዋል ኢንተርኮርስ ታይሜን ዌስት አላደርግም። አይቼዋለሁ፣ አልፌበታለሁ በቆንጆ። ስለዚህ ወደ እግዚአብሔር ጸሎት አደረጉ። ማንም ወንድ የሚባል እንዳያታልለ። ይሄ ደግሞ እርግጥ ነው። ናይሮቢም ያሉት ጓደኞቼ በሙሉ ያውቃሉ። አካሌን እግዚአብሔር እንዲቆጣጠርልኝ አድርጌ ወደ እግዚአብሔር እንትን ብያለሁኝ። ምክንያቱም ዋጋ የለውም። መልካም ነው። ይሄ በጣም መልካም አስተያየት። ጥሩ። ወደ እግዚአብሔር መቅረብ በጣም ጥሩ ነገር ነው። እንግዲህ እስኪ ምናልባት ይህን የሚያዩ በመላው ዓለም ያሉ ኢትዮጵያውያን፣ በተለይ አሜሪካን ሀገርም የትኛውም ቦታ ላይ ያሉ ኢትዮጵያውያን እንደው በስፋት ይሄ የሱስ ይሄ አሽሽ ይሄ ዝውውር ብዙ አሜሪካን ሀገር ስለሚጎላ ነው ብዙ ኢትዮጵያውያን እዛ ውስጥ አሉ። እንግዲህ እርስዎም እንደነገሩኝ ሌሎች ሰዎችም ይነግሩኛል። በቅርብ እንግዲህ እማቃቸውም አሉ ደርሰው የመጡ እዛ እንደዚህ ዲፖርት ተደርገው የመጡ ሰዎችንም የማግኘት እድሉ ነበረኝ። እና እንግዲህ አሁን ከእርሶ በላይ ማስረጃ የለም ብዬ አስባለሁ። ከእርሶ በላይ መካሪ የለም ብዬ አስባለሁ። አይተውታል። እውነቱን የተናገርኩት ያልፍልኛል ብለው ወይም ህይወቴን እቀይራለሁ ከኔ አልፎ የቤተሰቤን የማህበረሰብ እቅዴን ሁሉ ነገሬን ብለው ሄደው ያዛ ነገር ውስጥ መገኘቶት ብቻ ህይወቶትን ምስቅልቅል አድርጎት እንዳዩት እርሱ አይተዋል። እና እንደው እዛ ውስጥ ላሉ ሰዎች ምናልባት እየገቡ ያሉም ሊኖሩ ይችላሉ። አሁን ሳይታወቃቸው ምናልባት ገንዘቡ ጥሟቸው ገና ያልተያዙ ሆነው ምናልባት እንግዲህ ወይ ፖሊስ አልያዛቸው ሊሆን ይችላል። ግን እዚህ ውስጥ እንኳን ካሉ እንደው ለእነሱ ምን መልእክት ያስተላልፋሉ? የማስተላልፈው መልእክት የሚያዋጣ ነገር አይደለም። ወደ ንጹህ ህይወት መመለስ ይሻላል። አሜሪካ ሀገር ከሰራ የተለያየ ስራ እንትን ብለህ አማርጠህ ከሰራ ብዙ የስራ መስኮች አሉ። ስለ እውነት ከሆነ እነዚህ ብዙ የስራ መስኮች አሉ። እንኳን እኛ ትንሽ ፊደል የቆጠርንና ፊደል ያልቆጠረ ሁሉ እኮ ነው አሜሪካ ሀገር ያለው። ብዙ ፊደል ያልቆጠሩ አሉ ኢትዮጵያኖች ከተለያየው ክፍለ ሀገር የገቡ እዛው የገቡ እንግሊዘኛ እየተማሩ ምን እያሉ ነው እዚህ ደረጃ ላይ የደረሱት። እና ህይወት መቀየር አለበት። ወጣቱ ትውልድ እዛ ውስጥ ያለው አሜሪካም ሀገር ይሁን ሌላም ቦታ ያለው ከዚህ ቆሻሻ ህይወት መውጣት ይችላል። ከተሰራ ገንዘብ አለ፣ ታገኛለ። ከዚህኛው ስራ ወጥተ ካልደከመ እዚኛው ትሰራለ። ቤተሰብህንም ራስህንም መቀየር ትችላለህ። ግን በእንደዚህ አይነት ህይወት ውስጥ መግባት በቃ አለቀልህ ማለት ነው። እና ወዲያውኑ ዲፖርት ነው የምትደረገው፣ ወይም ደግሞ ወህኒ ቤት ነው ስቴት ፕሪዝን ነው የምትገባ። በየሜዳው ነው የምትተኛ፣ ሼልተር ነው የምትተኛው። የሼልተር ምግብ ነው፣ ምንም ጥቅም የለውም። ወጣቱ ትውልድ በዛ ሂደት ውስጥ ያለ ቢመለስ ጥሩ ነው። በጣም ጥሩ ምክር ነው እንግዲህ ያስተላለፉልን። እንደው እኛ ከምንል እርስዎ ቢሉ በጣም የተሻለን። እኔ ከምል እርስዎ ስላዩት ብዬ ነው፣ በዛ ውስጥ ስላለፉ የእርስዎን ምክር በደንብ ይሰማሉ ብዬ አስባለሁ። እዚህ ውስጥ ያሉት ሳያውቁትም፣ በነገራችን ላይ እርስዎም ቅድም እንግዲህ በጨዋታችን ማለት አንድም የተረዳሁት ነገር ይሄ በቅርበት በጓደኛ ይሄ አብሮን ያለው ሰው ማን ነው ወደ ምንድን ነው ሊወስደን የሚችለው? በነገራችን ላይ ጓደኛ ትልቅ ተጽዕኖ ሊፈጥር እንደሚችል ሁላችንም በህይወታችን ውስጥ እናውቃለን አይደለም? በጣም ትልቅ ተጽዕኖ አለው። የቅርብ ጓደኛ አብሮን የሚሆን ሰው ተጽዕኖ አለው። ወይ እኛ እሱን እንሆናለን ወይ እሱ እኛን እንሆናለን፣ እሱ እኛን ይሆናል። ይህ ከሁለት አንዱ ነው። እና በአብዛኛው እንደዚህ ስለሚሆን እንደው ጓደኞቻችሁ
ምን አይነት ሰዎች ናቸው? ለማየት ሞክሩ፣ ለማጥናት ሞክሩ። ምን አይነት ነገር ውስጥ ነውስ እንድትሳተፉ የሚገፋፋችሁ? ይሄንንም ባይዘው ይሉንታ ያስፈልግም። በእንደዚህ አይነት ህይወት ላይ ይሄ ህይወት በህይወት ላይ ቁማር መጫወት ነው። ሌላ ምንም የተለየ ነገር የለው። በህይወት ላይ ቁማር የመጫወት ነው ያክል ነው። ስለዚህ ለይሉንታ ለእንደዚህ አይነት ላላስፈላጊ ነገር ተብሎ አላስፈላጊ ህይወቱስ መግባት ተገቢ ነው ብዬም ስለማላስብ፣ እንግዲህ በእናታችን ታሪክ ብዙ እንደተማርን ተስፋ አደርጋለሁ። ይሄ በነገራችን ላይ ውጭ ሀገር ላላችሁትን ብቻ አይደለም፣ እዚህም ላላችሁ ወጣቶች ትልቅ ትምህርት መሆን አለበት ብዬ አስባለሁኝ። አንዳንዴ ያው ይመስለንና እንግዲህ ወይ ከሆነ ነገር መውጫ ብለን ሱስ ውስጥ የምንገባ አላስፈላጊ ነገሮች ውስጥ የምንገባ ሰዎች ይሄ መማሪያ ሊሆን ይችላል። እንደውም እሳቸው እግዚአብሔር ይመስገን በህይወት አሉ። ለዚህ ማመስገን አለባቸው። ቀን ከሌት ፈጣሪያቸው ማመስገን መቻል አለባቸው። የብዙዎቹ ህይወት በተለይ ከሀገር ውጭ ሆነው እንደዚህ አይነት ነገሮች ውስጥ የሚሳተፉ ሰዎች መጨረሻቸው ወይ እስር ቤት ወይ ሞት ሲሆን እንግዲህ ያየኑ በአብዛኛው። እና እሳቸው እንደውም አምላካቸውን እያመሰገኑ ይኖራሉ። እና መጨረሻው ከዚህም ሊከፋ ስለሚችል አላስፈላጊ ነገሮች ውስጥ ባትሳተፉ፣ እኔ ወንድማዊ ምክሬን ነው እንግዲህ የምናገረው እዚህ ጋር፣ ባትሳተፉ በጣም የተሻለ ነው ብዬ አስባለሁ። ይሉኝታ የሚባል ነገር የለም። በነገራችን ላይ ይሉኝታ መጥፎ ነገርን ለማድረግ ይሉኝታ አያስፈልግም። በቃ አለማድረግ ነው። ያ ሰው ቢቀየማችሁ ይሻላል። ምክንያቱም ዋጋውን የምትከፍሉት እናንተ ናችሁ። ባለጉዳዩ አይደለ ዋጋውን የሚከፍለው። ታሪኩን በታሪክ ውስጥ በህይወት ውስጥ የሚያልፈው ባለጉዳዩ እስከሆነ ድረስ ጥንቃቄ ብታደርጉ በጣም ደስ ይለኛል። በመልካም ነገሮች ውስጥ ተሳተፉ። ለመልካም ነገር አብሩ። ለመልካም ነገር ተባበሩ። ለመልካም ነገር ሁሉንም ዋጋ ክፈሉ። ለክፉ ነገር፣ ለማይረባ ለማይጠቅመን ነገር ከመክፈል ይልቅ ለሚረባ ለሚጠቅመን ለመልካም ነገር ብንተባበር በጣም የተሻለ ነው ብዬ አስባለሁኝ። በጣም ነው የማመሰግነው። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን። እድሜና ጤና ይስጥልኝ። አሜን፣ አሜን፣ አሜን። እንግዲህ ተመልካቾቻችን ከዛሬ ባለታሪካችን ጋር ያደረግነው ቆይታ ይህንን ነው የሚመስለው። በሀገር ውስጥም ከሀገር ውጭም ያላችሁ ተከታዮቻችን እንግዲህ ከዚህ ታሪክ ብዙ እንደምትማሩበት ተስፋ አደርጋለሁ። አንዳንድ ጊዜ መስሎን የምናደርጋቸው ነገሮች ወይም ያዋጣናል ብለን የምንሄድባቸውን ነገሮች ምን ያህል መፈተሽ እንዳለብን አይተንበታል ብዬ አስባለሁ። እንግዲህ በቆይታችን ማለት ነው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ይኸው አድራሻችን፣ ደውሉልን፣ ቀጠሮ ያዙ፣ ኑ። ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ 5ኛ ፎቅ ላይ ታገኙናላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።